በመቀጠል ተመልካቾቼ አጠር ያለች ግጥም አቀርብላችኋለሁ ያንቺ ግን ይለያል ይላል ያንቺ ግን ይለያል መላኩ ገብርኤልም ታላቅ ብስራት ይዞ ከሰማያት ወምድር ከድንግል ተጉዞ ሰላም ላንቺ ይሁን ተመርጠሻልና ይወለዳል ልጅሽ ኃያል ነው ገናና ድንግል በትትና ግራ በመጋባት ስትመልስለት ወንድ አላውቅ በማለት አታስቢ ማርያም አንቺ ልዩ ሴት ነሽ መርጦ ያዘጋጀሽ ወዶሻል አምላክሽ ልውል ጸልዮብሻል ቀድሶ ሊያኖርሽ ዓለምን ለማዳን ይወለዳል ልጅሽ ዘመድሽ ኤልዛቤት ፍሬን አፍርታለች መንገዱን ጠራጊ ቀድማሽ ትወልዳለች ያንቺ ግን ይለያል የሁሉንም ንጉሥ ነው የሚወለደውም በድንግልና ነው ድንግል ሆነሽ ወልደሽ እናት ትሆኛለሽ ከሰው ፈቃድ ይልቅ አምላክ ነው እየሾመሽ ቃሉም ተፈጸመ ንጉሷን ወለደች በድንግልና ክብር ዓለምን አዳነች እርሱ አክብሮሻል ማንስ ይንቅሻል ከእግሮችሽ ትቢያ ስር ሁሉ ይሰድልሻል ዮሴፍ ጠራቢው እንዴት ቢታደል ነው ለንጉሥ እናቱ ጠባቂ የሆነው እልል እንላለን ዲያብሎስ ይቃጠል ስለኛ መዳን ክብር ድንግልን ይዘናል ተወለደ ጌታ ኃጢአት ከማታውቀው እስከ ብዙ ትውልድ ስሟን አከበር ነው ለግጥሙ ባለቤት ስለ ስንታየው ሀብታሙ ምስጋና ይድረስ አመሰግናለሁ እንደናፈቃችኋት እርግጠኛ ነኝ በቤተ ክርስቲያናችን አገልጋይ ወልቅነሽ ገብሬ ትባላለች ከወልቅዬ ጋራ የሚኖረንን ቆይታ ይከታተሉን እንኳን አደረሰሽ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰሽ እንኳን አብሮ አደረሰን እሺ ወርቅዬ በዓል እንዴት ነው በዓል ቆንጆ ነው እግዚአብሔር ይመስገን እንግዲህ እንደ ሁኔታው እንደ ወቅቱ እያከበር ነው ያለ ያው እንግዲህ ወቅቱ ቤተ ክርስቲያን ዝግ ነው አንቺ እንደ አገልጋይነትሽ እንደ ቤተ ክርስቲያን ልጅነትሽ እንዴት ነው ምን ተሰማሽ በዚህ ጊዜ ቤተክርስቲያን ነበር ማታ ምናሳልፈው ምናድረው ብዙ ፕሮግራም ነበረንና አሁን ግን ያ ፕሮግራም የለም በዚህ በኮሮና ምክንያትና እንዴት ነው እንዴት ምን ተሰማሽ እንዴት ያሳለፍሽ ነው ያው እነት ለመናገር በጣም የሚከብድ ነው ይሄ ጊዜ በጣም የሚከብድና ቢፈትን ጊዜ ነው ለሁላችንም ማለት ነው በዓልን እንዴት እንደምንከብር ያው ሁላችንም እናውቀዋለን በፊት የነበረው ነገር በአሁን ሰዓት ደግሞ ያው በዚሁ በበሽታው ምክንያት ሁላችንም በያለንበት ሆነን በማክበር ላይ እንገኛለን በጣም ያሳዝናል ልብ ይሰብራል ይህ ሁኔታ ግን እግዚአብሔር በዚሁ በቃ እንዲለን እንዲመረን ሁላችንም ወደ እግዚአብሔር መጸለይ እንዳለብን ይሰማኛል ግን ያለፉትን ጊዜያቶች እያሰብን ያው ልባችን ማዘኑ መሰበሩ አይቀርም ሁላችንም ያለንበት በሀዘን ባይሆንም ተመስገን ብለን እንግዲህ ባለንበት ቦታ እንደ ሁኔታው እያከበርን እንገኛለን እንዴት ነው ስራስ በአለማዊ ዙሪያ ስራ የለም እንዴት ነው ስራ አንቺ ከህልዝ ከሄሩ ጋራ ትገናኛለች ከህልዙ ጋራ እንዴት ነው በኮቪድ ምክንያት እንዴት እያረግሽ ነው ከልጆች ጋራ እንዴት እያረግሽ ነው ስራው እንግዲህ ያው ስ ስለሆነ ምንሰራው ምርጫ የለን ሀገር ላይ ነው ያለ ነው መስራት አለብን በዛ ምክንያት የግድ ነው ስራው መስራት አለብን እንሄድለን እግዚአብሔርን ይዘን እግዚአብሔርን ተማምነን እግዚአብሔርን ለፊት እያስቀደምን እንወጣለን
ጭንቀቱ፣ ፍርሃቱ፣ ስጋቱ እንዳለ ሆኖ ግን እግዚአብሔር ለምናምን እግዚአብሔር ይዘን እንወጣለን፣ ስራችን እንጠብቃለን። እስካሁን በዚህ ሁኔታ ነው ያለ ነው። እግዚአብሔር ይመስገን፣ ክፉን አላየንም እስካሁን ድረስ። እግዚአብሔር ክፍልናል ማለት ይቻላል። ወደፊትም እግዚአብሔር እንደሚጠብቅ ተስፋ በማድረግ በተስፋ እንገባለን፣ እንወጣለን። እሰይ ይሁን። እሺ፣ አንቺ እንግዲህ እንደ አገልጋይነትሽ ከዚህ በፊት ያው በዓላት ሲሆኑ ትጠሪያለሽ፣ ከሀገር ውጭ ትሄጃለሽ እና ያ ነገር የለም፣ አሁን በዚህ ሰዓት የለም። በኮቪድ ምክንያት ትራቭል ማድረግ አይቻልም፣ በዛ ላይም ደግሞ ፕሮግራምም የለም በየቦታው እና እንዴት ነው የምታገለግይበት መንገድ አለ? የምትገናኝበት ከህዝቡ ጋር የምትገናኝበት መንገድ አለ? ያው እንግዲህ በአሁኑ ሰዓት እንደምታውቂው በየቦታው አገልግሎት ኦንላይን ሆኗል። በአጠቃላይ ቅዳሴ አንስቶ ሁሉ ነገር ማለት ነው። ምክንያቱም ባለው ችግር ሁኔታ እና እዛ ምክት እንግዲህ የተለያዩ የኦንላይን አገልግሎቶችን አገለግላለሁ። የተለያየ ሀገር አይደለም አሁን ያው ከሰላይም ጋራ ታቱም ስለማይመቻችልኝ በሰርቴን ጊዜ ባገኘው ሰዓት ኦንላይን እየገባሁኝ አንድ ስቴቶች ላይ አገለግላለሁ። በዛ መልኩ ነው አገልግሎት እያገለገልኩ ያልኩት። ከዛ ውጪ እንግዲህ በዚህ ሰዓት ያው ማንኛውም ሰው እንደሚያደርገው ዩቱብ ቻናል ከፍቼ በዩቱብ ቻናል ላይ የራሴ ዝማሬዎች አድርጌ ያን ሰው እየሰማ ብዛ ሚትናና እንዲሁም ደግሞ የተለያዩ ዝማሬዎችን ከዚህ በፊት እንግዲህ ብዙም አላደረግኩም፣ በእርግጥ አልሰራሁበትም። ከዚህ በኋላ ግን እየሰራሁ መዝሙሮችን ራሴ እየጀመርኩ እየቀረብኩኝ ለህዝብ ለማስተላለፍ ዝግጅትን አጠናቅቄያለሁ። የዩቱብ ቻናል አለሽ አይደለ? መዝሙሮችን የዩቱብ ቻናል አለሽ አይደል? መዝሙሮችሽን የምትለቂበት በዛውም እኛ ዲስክሪፕሽን ቦክስ ላይ እናደርግላቸዋለን። አንዳንድ ተመልካቾቻችን መስማት ማዳመጥ የምትፈልጉ የእሷን መዝሙሮች ዲስክሪፕሽን ቦክስ ላይ እናደርግላቸዋለን። የወርቅዬን የዩቱብ ቻናል። እሺ ወርቅዬ፣ በተረፈ ሌላው ደግሞ ምን ለማለት ወዳለው በቤተ ክርስቲያን እንግዲህ ቤተ ክርስቲያናችን ዝግ ነች አሁን ግዴታ ሆኖ ዝግ ነው። አገልግሎትም የለም ምንም የለም። እና ቤተ ክርስቲያን ያው ይሄ የግል አስተያየትሽን ነው ወርቅዬ የምጠይቅሽ። እንዴት ነው ቤተ ክርስቲያኗ ያው በምዕመናኑ ነው የምትተዳደረው፣ የራሷ ገቢ የላትም። የራሷ ገቢ ምንም የምታገኘው ነገር የለም። እዚህ ሀገር ደግሞ እንደምታውቂው ሞርጌጅ አለ፣ ብዙ ነገር አለ፣ በቤተ ክርስቲያኗ ወጪ አለ። እንዴት ነው ምዕመናኑ ማድረግ ያለበት? እኛ ምን ማድረግ አለብን? ከዛ አንጻር እስቲ የግልሽን አስተያየት። እንግዲህ የታወቀ ነው፣ በተለይ በዚህ በውጭው ዓለም ቤተክርስቲያን ብዙ ነገር የሚደረገው ከምዕመናን በሚገኘው ፍሪ ነው። ምን እናውቃለን። ይሄ ደግሞ የሚሆነው ያው ብዙሃኑ ምዕመናኑ ያው ወደ ቤተክርስቲያን ሲሄድ በምሎ መጽዋት በስለት መልክም ይሰጣል። ያ ነገር በአሁኑ ሰዓት የለም። እርግጥ ይሄ ነገር ከባድ ፈተና ነው ለቤተ ክርስቲያን በአሁኑ ሰዓት በሁሉም ቦታ እንደምናየው እንደምንሰማው፣ እና ይሄ ነገር በጣም ከባድ ስለሆነ በዚህ ሰዓት አሁን ከኔም ጭምር ምዕመናኑ ተከታዩ ማድረግ ያለበት ነገር ቤተ ክርስቲያን እንድትቆይልን ተፈለግን። ይሄ ክፉ ጊዜ እንዲሆኑ አይቀርም፣ አልፎ ወደ ቤተ ክርስቲያን ተመልሰን በቤተክርስቲያን መገልገል እና በቤተ ክርስቲያን መጠቀም ካለብን ቤተክርስቲያኗ እንድትቆይልን እያንዳንዳችን ባለንበት ቦታ ሆነን ከዚህ በፊት የምናደርጋቸውን ነገሮች ማድረግ መቀጠል ያለብን ይመስለኛል። ምክንያቱም ቤተክርስቲያን ባንሄድን እቤታችንም ሆነን እንጸልያለን፣ እንለምናለን፣ እንሳባለን። መከራ ሲገጥመን፣ ችግር ሲገጥመን እግዚአብሔር መጮኋችን አላቋ እግዚአብሔርም ደግሞ ከብዙ ነገር ያድነናል፣ ያወጣናል፣ እንለምነውን ነገር ያደርግልናል። ስለዚህ የእሱ ቸርነት የእሱ ምሕረት እስካልቆመ ድረስ እኛም ለቤተ ክርስቲያን የምናደርገውን ነገር መቀጠል መቻል አለብን። ምክንያቱም በዚህ ሰዓት የተለያዩ መንገዶች አሉ ቤተ ክርስቲያንን ለመርዳት የምንችልበት። ያው
እድሜ ለጥቅሎች በዛ መንገድ ስለተም ይሁን ስለታችንን ቤታችን ተስለም ይደረገልና የትም ቦታ ሆነን ብለምን እግዚአብሔር ይሰማል ሲሰማ ስለታችንን የእግዚአብሔርን ለስገባው ማድረግ መቻላል ከዛ ውጭ አባልነት ምን ከፍልም ካለን የአባልነታችንን መስነት አስራት በኩራት በመሰረቱ እንደ አማራጭ ሳይሆን ግዴታ ያንድ ክርስቲያን ግዴታ ስለሆነ ይህም እንደው በአዲሱ ዓመት ከኔም ጭምር ሁሎች ነው ምቅናችን አገል ጊዘን በዚህ መልኩ እንኳን ቤተክርስቲያን እንደገብ ብንችል ይሄ ትልቅ ዳታ ነው ትልቅ ማለት ነው። ምክንያቱም አሁን ባለው ሁኔታ ያው በሳምንት አንዴ ናት ምንሄደው እሷም ቀርታለች። በዛ ምክንያት ዩኒቨርሲቲያን የምናደርገው ድጎማዎች የተለያዩ ነገሮች አሉላል። ስለዚህ በዚህ መልኩ ይሄ ነገር ደግሞ ሲሬ ከሆነን በስነ ስርዓት ትኩረት ሰጠን ብናደግ ቤተክርስቲያናችን እንደግፋለን፣ ተመልሰንም ስንሄድ እንደነበረች እንድናገኛ ይረዳናል። አመሰግናለሁ። አዎ ጥሩ ምክር ነው የመከርሽን። ያ ሁላችንም ማረግ የሚጠበቅብንን የሚገባብንን ነው የነገርሽን። ደስ ይላል። ወርቅዬ ያዘጋጀሽልን አንድ አጭር መዝሙር አለች ለበዓሉን አስመልክቶ። እሺ፣ አንዴ ለደት መዝሙር ዘምራለሁ። በኤፍራታ ሰምተን በዱር ያገኘነው አማኑኤል ብለን ስሙን የጠራነው ጌታ ከኛ ጋር ነው የሚለውን ዝማሬ ዘምራለሁ። በኤፍራታ ሰምተን በዱር ያገኘነው አማኑኤል ብለን ስሙን የጠራነው ጌታ ከኛ ጋር ነው። በኤፍራታ ሰምተን በዱር ያገኘነው አማኑኤል ብለን ስሙን የጠራነው ጌታ ከኛ ጋር ነው። ፍጹም እንዳንጠፋ ዘርን አስቀርቶ እግዚአብሔር ታደገን አንድ ልጁን ሰጥቶ ከሶስቱ አካል አንዱ ከሰማይ ወረደ በነፍስም በስጋ ከኛ ተዛመደ። በኤፍራታ ሰምተን በዱር ያገኘነው አማኑኤል ብለን ስሙን የጠራነው ጌታ ከኛ ጋር ነው። የአዳም ሱባኤ ማብቂያ እንደደረሰ የማይታይ ታየ በእውነት ተዳሰሰ ከእናቱ ጋር ሆኖ ጠራን ወደ ግርግም እስከ ቀራንዮ እንድንሄድ ሳንደክም። በኤፍራታ ሰምተን በዱር ያገኘነው አማኑኤል ብለን ስሙን የጠራነው ጌታ ከኛ ጋር ነው። አለቅነት ስልጣን በጫንቃው ላይ ያለ በታላቅ ትሕትና ባሪያውን መሰለ። የብርሃን በፍታ ሊሸልመን ጸጋ በበረት ተገኘን አልፋና ኦሜጋ። በኤፍራታ ሰምተን በዱር ያገኘነው አማኑኤል ብለን ስሙን የጠራነው ጌታ ከኛ ጋር ነው። ከምስራቅ ወጥተናል ይዘን እጅ መንሻ ንጉሱን ስላየን ከገሊላ ዋሻ ከልደት ሰገነት ከሰላም ከተማ አማኑኤል ብለን ቀርበናል በዜማ።
በኤፍራታ ሰምተን በዶር ያገኘነው አማኑኤል ብለን ስሙን የጠራነው ጌታ ከኛ ጋር ነው። በኤፍራታ ሰምተን በዶር ያገኘነው አማኑኤል ብለን ስሙን የጠራነው ጌታ ከኛ ጋር ነው። ወርቅዬ ስለነበረን ጊዜ በጣም አመሰግናለሁ። ጊዜሽን ሰውተሽ ስላወራሽኝ በጣም ነው ደስ ያለኝ። በሌላ ጊዜ በሰፊው እንደምንገናኝ ተስፋ አደርጋለሁ። ይሄንን ኮሮና አጥፍቶልን እግዚአብሔር በአካል እንድንገናኝ ያብቃን። በጣም ነው ማመሰግነው። መልካም በዓል ይሁንልሽ። ሰላም ሁኝልኝ ወርቅዬ። አሜን አሜን። እግዚአብሔር ይርዳሽ። አሜን አሜን። ሰላም።